አሁን ባለው መረጃ መሰረት 173 ሚሊዮን ባለ 60 ኪሎ ግራም ኬሻ ቡና ወደ ዓለም አቀፍ ገበያ ይቀርባል። ለዓለም ከሚቀርበው 100 ሚሊዮን ኬሻ የአረቢካ ቡና ውስጥ ኢትዮጵያ 3 ሚሊዮኑን ትሸፍናለች። የቁጥር ከኢትዮጵያ የማምረት አቅም ጋር ሲነጻጸር ዝቅተኛ የሚባል መጠን ሲሆን ለዚህ ዋነኛ ምክንያቱ ደግሞ ህገወጥ የቡና ዝውውርና ንግድ መሆኑ ይነገራል። ቡና አምራች ሀገር ይሄ ሀገር በቂ አቅም ያለው እንደገና ማምረት የሚችልበት ደረጃ ያለ ነገር ግን ወደ ውጭ የምናመርተው የምንልከው የምርት መጠን ለምንድን ነው የሚቀንሰው ተብሎ ሲባል አንዱ ሀገር ውስጥ የሚደረገው የህገወጥ ንግድ ነው እና የኮንትሮባንድ ንግዶች ናቸው ማለት ነው። ለምንድን ነው ኮንትሮባንድ በዚህ ደረጃ ተስፋፍቶ ያለው በዚህ ኢትዮጵያ ውስጥ ብለን ካልን፣ አንድ ኢትዮጵያ ከሌሎች ቡና አምራች ሀገራት አንጻር ስናያት ቡናን ሀገር ውስጥ እንጠቀማለን። ሰው ከ50% እስከ 56% ከምናመርተው ምርት ሀገር ውስጥ ነው የምንጠቀመው ማለት ነው። ሀገር ውስጥ ያለው የቡና ዋጋ ከዓለም አቀፍ የቡና ዋጋ በጣም ጨምሮ ነው ከፍ ያለ ነው። ከቡና አቅራቢ አካባቢዎች እስከ ኢትዮጵያ ድንበሮች አልፎ ተርፎም በመሀል ከተሞች ጭምር ህገወጥ የቡና ንግድ ይስተዋላል። ይህን ህገወጥ የቡና ንግድ በመቆጣጠር ረገድ የጉምሩክ ኮሚሽን ሚና ከፍተኛ ነው። በጣም ረጃጅም መንገዶችን በማቋረጥ ኮንትሮባንድ ለማድረግ የሚሰሩ አሉ። እዚህ ከተማም ዋና ዋና ከተሞች ላይም ጭምር ለኤክስፖርት ተዘጋጀውን እንደገና አጥፈው ወደ ሀገር ውስጥ ገበያ ለመመለስ የሚደረጉ ሙከራዎች ቀላል አይደሉም። ስለዚህ የቡናን ኮንትሮባንድ በተሟላ እይታ ግን ደግሞ በስርጭቱ የተለያየ አካባቢ ስለሆነ እነዚህን ሂደቶች ተከትለን ከፍተኛ የሆነ ቁጥጥር በማድረግ አደጋውን የመቀነስ ስራ በሰፊው ሰርተናል። ይህን አጠናክረን የቀጠልን ነው የምንገኘው። የኢትዮጵያ ቡናና ሻይ ባለስልጣን ከሌሎች ባለድርሻ አካላት ጋር በመሆን ህገወጥ የቡና ንግዱን ለመቆጣጠር የተለያዩ አማራጮችን በመጠቀም ለማስቀረት እየሰራ ይገኛል። ጥራት ላይ በደንብ ከሰራ፣ ለጥራት ዋጋ ከሰጠን፣ የተሻለ ክፍያ ለአርሶ አደሩ፣ የተሻለ ክፍያ ለአቅራቢው፣ የተሻለ ክፍያ ለላኪ ከተከፈለ በኮንትሮባንድ የሚያገኘውን በህጋዊ መንገድ ማግኘት ይችላል። ስለዚህ እዚህ ላይ በጣም በስፋት በመስራት የጥራት ደረጃዎቻችንን ከፍ በማድረግ ከኮመርሻል ቡና ወደ ስፔሻሊቲ ቡና ከፍ በማድረግ የኮንትሮባንድ መጠን በተወሰነ መልኩ መቀነስ ችለናል ማለት ነው። በአሁኑ ሰዓት ጥብቅ የሆነ ሲስተም በጋራ የምናነበው በጋራ የምናገለግልበት ሲስተም ዴቨሎፕ አድርገናል ማለት ነው። ሶ ምን ያክል ነው ኤክስፖርት ለኤክስፖርት የተዘጋጀው? ኤክስፖርት የሚደረገው መቼ ነው የሚደረገው? የማን ነው? በምን ሰዓት ይፈተሻል? በምን ሰዓት ክሊራንስ ይሰጣል? በምን ሰዓት ላካል? በምን ሰዓት ዲፓርት ያደርጋል ወደ ውጭ? ጅቡቲ በምን ሰዓት ደርሳል? በመንገዱ ሊገጥሙ የሚችሉ ጉዳዮች ካሉ እንዴት ነው ቁጥር የምናደርግባቸው? በሚሉት ላይ በጣም ሰፊ የሆኑ ስራዎች ነው የምንሰራው። ባለስልጣን መስሪያ ቤቱ ህገወጥ የቡና ግብይትን ለማስቀረት ዘመናዊ የግብይት ስርዓት ዘርግቶ በሚያደርገው ቁጥጥር አሁን ላይ ህገወጥ የቡና ግብይትን መቀነስ እንደቻለም አመላክቷል። ቡና ከወረዳ ተሸኝቶ እዚህ አዲስ አበባ ማቀነባበሪያና ማዘጋጃ መጋዘን እስኪገባ ድረስ በቴክኖሎጂ መከታተል የሚችልበት እድል ፈጥረናል። ስለዚህ ከጅማ ሲሸኝ ወይም ከወረዳ ሲሸኝ በሲስተም ይሸኛል። የት እንደሚገባ፣ ምን አይል ቡና እንደሆነ፣ ስንት ሰዓት ላይ እንደሚደርስ፣ የትኛው መጋዘን ውስጥ እንደሚገባ፣ በማን ሾፌር፣ በማን መኪና እንደሚመጣ በሙሉ መረጃ እንይዛለን። ስለዚህ በየኬላዎቹ ሲመጣ ቬሪፋይ እየተደረገ ነው የሚያልፈው ማለት ነው። በዚህ መሰረት ሲግኒፊካንትሊ የኮንትሮባንድን መቀነስ የቻልንበት እድል አለ።